የተከበራችሁ ተመልካቾቻችን ጆሲ ኢን ዘ ሃውስ ሾው በምን አዲስ ፎርማት ነው ዛሬ እንግዲህ እንግዶችን እየላችሁ ያቀርብኩት። ምን አዲስ ፕሮግራማችን የተለያዩ አዳዲስ ጉዳዮችን ያነሳ ወደ እናንተ የሚቀርብ ፕሮግራም ነበር። ከዚህ ቀደም ከቀኑ 8 ሰዓት እስከ 10 ሰዓት እሁድ የሚቀርብ ፕሮግራም ነበር። በእንግዲህ በጄቲቪ አፋላጊ ሰዓቱ ተተክቶ አሁን ምን አዲስ ላይ የሚቀርቡ እንግዶችን በዛው በምን አዲስ ፎርማት ጆሲ ኢን ዘ ሃውስ ሾው ላይ ያካተተን በየመሃሉ እንደ ቫራይቲ ያቀርብን እንደምንገናኝ ይታወቃል። ለዛሬውም የተለያዩ እንግዶችን ጋብዤላችሁ ስቱዲዮ ይገኛሉ። በቀጣይ በቅርቡ ወደ ተመልካች የቀረበ አዲስ ፊልምን ይዘንላችሁ ነው የቀረብነው። በ17 መርፌ የተሰኘ የፊልም ነው እንግዲህ ዘንላችሁ የመጣ ነው። እዚህ አጠገብ የሚገኙ ተዋናይና ፕሮዲውሰር አሉ። እስቲ ራሳችሁን አስተዋውቁ። ስሜ አብስራ ጌታቸው። አረ ታላቅ ድርስ። እሺ ስሜ የኔ ነህ እንግዲህ አርቅ ይባላል። በፊልሙ ላይ ያለ ምንድን ነው ፕሮዲውሰር ናንተ? ፕሮዲውሰር ነኝ። በ17 መርፌ በ17 ይሰኛል። በአሁን ዛሬ እንግዲህ ይሄን ስለዚህ ፊልም ልናወራ ስለሆነ ያብስራም በጣም ጥሩ አርገን የተወንከው አይደል? አዎ በደንብ ተማመንበት ነው በጣም። እስቲ እንግዲህ ከትሬለሩ ላይ የተወሰነች ያህል እናሳያቸውና ተመልሰን ወደ ፊልሙ ብንመጣስ? የተወሰነ እናሳያቸው አይደል? አንቀጽ 39 እኛን ከመለያየቱ በፊት እኔ ቀደም ወረቀቱን እለየዋል። ህገ መንግስቱ ምን አድርጎ ማለት ግን የአራት አመት ልምድ ነው። ሂዩማኒቴሪያን ምን ነው አምፖሉ አዝዙልኛል። እገላታለሁ። አይደራደርሽም። ታጥቋላ ህግ ፊት ታወራለ። የሚገርመው እኮ ህግ ፊት የለው። ማነህ? ምንድን ነው የምትፈልገው? ብዙ ተከታይ ያለኝ የታወቁ አክቲቪስት ነኝ። በጣም ታጋይ ነኝ። በረጅሙ ባንዲራ ተቀበሉኝ እያለ እኮ ለዚች ሀገር ተመለጥኩ። አር ዩ ሲሪየስ? ማውራውን በተግባር የማሳይ አክቲቪስት ነው። ተከታዮቹን አስተባብሮ መንገድ ሊያዘጋበት ነው። ራሴው ዝግቼ ነው የምጠብቅ። ግንባር ላይ ተሰልፈን የምንዋጋው እኛ። ክብሩን ብትል ዝነው የምትወዱት እናንተ። 97 ላይ ወጣቱ ሲያስፈጅ የነበረ ሰው ነው ብዬ ፌስቡክ ላይ ፖስት አድርጌ ጉድ ላድርገው እንዴ? ዛሬ እኔ ታየ እንጂ ሁሉም ሰው ተቀዶ የማይሰፋ ያለፈ ታሪክ አለው። ብሔር ምንድን ነው ካሉ እንደ ገበያ ሁኔታ ምንከረባበት ነው የጨነቀለት። ሲያዩን ሰላም ባስ መስላለን እንዴ? መንገድ ዘጉብን። ሄሎ ድንጋይ፣ ድንጋይን በድንጋይ እንግዲህ ተመልክተነዋል። ያው ተመልካቾችም በተወሰነ መልኩ ቀንጨብ አድርገን አሳይተናቸዋል። ቀሪውን ደግሞ እየከፈሉ እዛው ሲኒማ ቤት አይደል? እንደው እንዴት ታሰበ ግን በ17 መርፌ የሚለው ሲመጣ? ቀደም ሲል በአርቲስት ቴዲ አፍሮ የተጫወተውን 17 መርፌ የሚለውን ዜማ ያስታውሰናል ርዕሱ። የሚያገናኘው ነገር አለ? ምናልባት በሀሳብ የሚገናኘው ነገር አለ? አይገናኝም። አዎ ትንሽ አወዛግቦብን ነበር። አሁን ፊልሙ ሊወጣ አካባቢ በጣም ትንሽ እንደውም ከባድ ቻሌንጅ ነበረ። የሆነ ሰዓት ላይ የሆኑ አካላቶች ወደዛ ወስደውት ነበረ። ፊልሙ ደግሞ ምናልባት አሁን እየታየ ነው የሚገኘው። ያዩ ሰዎች ደግሞ ምላሹን አይተውታል ምን አይነት እንደሆነና ከዘፈኑ ጋር ይገናኛል። ምንም አይገናኝም፣ ሀሳቡም አይገናኝም። ስለ የሆነ ኢሹ አለው። አሁን ያንኛው ራሱ አሁን ቴዲ አፍሮ በራሱ መንገድ የራሱን የሆነ መንገድ አስተላልፏል። እዚህ ጋም ስትወስደው ደግሞ ኖርማሊ ካራክተር አለ። ያ ካራክተር ደግሞ የሚጫወተው ምናልባት ፊልሙ ብዙ ማህበራዊ ነገሮችን ለምሳሌ ፖለቲካ ኢሹ ብዙ ነገሮች አሉት። ፊልሙ ምን አይነት ዘውግ አለው ግን? ፊልሙ ሮማንስ ኮሜዲ ነው። ሮማንስ ኮሜዲ ነው። ሮማንስ ኮሜዲ ላይ ግን በመሀል ደግሞ ፖለቲክስ ጨምራችሁበት ወደ ትራጀዲ ለመውሰድ ሞክራችኋል ማለት ነው? ወይስ እንደው በቀልድ እያዋዛችሁ ነው ፖለቲካውን መግለጽ የፈለጋችሁት? ፖለቲካ ብቻ አይደለም፣ ማህበረሰቡ ላይም ነው። ምሳሌ አንዳንድ ጊዜ አሁን ከወቅታዊ ሁኔታ አንጻር ስታስበው ምንድነው፣ አሁን ምሳሌ የማንዴላን ካራክተር ካየኸው ካራክተሩ አክቲቪስት ነው እና ያ አክቲቪስትነቱ ምንድነታ አንደኛ አክቲቪስቶችንም ይነካል፣ ሁለተኛ እነዚህ የፖለቲካ ፓርቲዎችን ምሳሌ አሁን በአሁኑ ሰዓት ምን ያህል የፖለቲካ ፓርቲ አለ፣ በእንደዚህ አይነት መንገድ የሚነካው ነው። ማህበራዊ ኑሮ ይነካል፣ እንደገና ሁሉንም ነገር ይዳስሳል። ካራክተሩ አክቲቪስት ስለሆነ ያን ሁሉ እንደገና ወደ ፍቅሩም ራሱን የቻለ እንትን አለው እና ሁሉንም የዳሰሰ ፊልም ነው እንጂ ከዘፈኑ ጋር ትንሽ የሚያገናኘው ነገር የለም የለም። የተወሰነ ነገር ግን ፖለቲካ አለው።
ታዲያ ለምንድን ነው 17 መርፌ የሚለውን ነገር በ17 መርፌ የሚለውን መጠቀም የፈለጋችሁት? እኔ በጣም የሚገርመኝ ግን የሆነ ሙዚቃ ወጥቶ ኢትዮጵያ ውስጥ በጣም ተወዳጅ ከሆነ የዛ ዘፈን ድረስ ወደ ፊልም ተቀይሮ ሲወጣና ያለን እንደው ገበያ ላይ የሚያመጣው ለውጣ ለማለት ነው። ብዙ ጊዜ አለ አሁን ለምሳሌ እኛውን በፊልም ደረጃ እንደዛ ምሳሌ ከዚህ በፊትም እናልባ ካየ ዘናጭ የሚል ፊልም አለን እኛ። እሺ ማልባት አሁን ዘናጭ የልጅ ሚካኤል ዘፈን አለ ነው፣ ግን ፊልሙና ዘፈኑ አይገናኝም። አሁን አዎ አዋሳ ገብቻለሁ። በቃ አለቀልን። አንተን በክብሪት ፓኮ እኔን በኩርቱ ፌስታል ይዞ ቀበረን። ህግ ባለበት ሀገር ውስጥ እኮ ነው የምንኖረው። ካምባላ አፈን ብትከፍ አሳረን ነው ማለት። ላንተም ይሁን አንድ ዘፈን ልጋብዝ። ምንድን የሆነማ አላማ ሳይኖርሽ አይቀር። የፓርላማ ባለ የፓርላማ ባለማ ብትሆኝ ይህን የተኝተሽ ነበር። ሂድ ተከተላት። አሁን ከዚህ በኋላ ከተከተልኳትማ በአናቴ ነው የምትተክለኝ። ኮማንድ ፖስት ነገር ነች። አይዘው ወይ በጣም አልናቀሽ ነች። ኦ ስትመለጥ ነው መላጣ ለፈርምልህ። አንተ ለምን አታነው? ዋ ከመብራት የተነሳ ገላይን ራሱ ተጠቅሞ በደረቁ ነው። ስልኳን ስጠኝ። እንደዚህ ስተፍት የፍሱ አታይ ነው ትምስ። ኦ የፍጣሪ ያለ ትግስት ውስጥ ሰማኛው። ፕሊዝ ፕሊዝ ዶንት ታች ሚ። እኔ ወንድሜ ጥርስህን አውለቀው። አይ ለነገሩ ፍንጭት ነው። ፍንጭት ነው። እስቲ ኪድናፕ ነው። እሺ ልግባ። ግን ለምንድን ነው አጋጣሚ እንደዛም የሆነው? ምክንያቱም ከዘፈን ርዕስ ጋር አብሮ የሚሄድ ነገሮችን ታያለ። አዎ ከስክሪፕት ውስጥ ግን ምንድን የሆነ ጎልተው የምታያቸው ነገሮች አሉ። ምሳሌ ውጭ ላይ የምሰማው የሆነ ነገር ይኖራል እና ስክሪፕቱ ላይም ጎልቶ ሲወጣብህ ከዛ ለስክሪፕቱ የሆነ ለገበያ ኢቭን ለገበያ ማስተዋጽኦ ያደርጋል ይመስለኛል አይደለ? የሆነ የሚታወቅ ነገር ከሆነ እስቲ ምንድን ነው ብሎ ሰውም አቴንሽን ይሰጠዋል ይመስለኛል። እንደዚህ አይነት ነገር እኔ እንጃ አላምንበትም። እኔ እንደኔ አላምንበትም። ምክንያቱም ለመሰለ እንደው በድንገት ቢሆን አንድ ሁለት ፊልም ሊሆን ይችላል። ግን በርካታ ፊልሞችን ብናነሳ አንዱ አሁን እንጥቀስ ከተባለ በጣም ብዙ መጥቀስ ይቻላል። 20 30 40 መጥቀስ ይቻላል። እና ተወዳጅ ዘፈኖች ርዕሳቸው ወደ ፊልም ሲቀየር እና ያለ እንደው እኔ በቅርቡ ኮከበ የሚል ዘፈን ስለቀኩኝ አሁን በቅርቡ ኮከበ የሚል ፊልም ሁሉ እየጠበቅኩ ነው። ሙጣ እንደ ፊልም ያብስራል። እስቲ እናውራ። ወደ ትወነው ዓለም እንዴት ገባህ? ቲያትር እየተሰራ ነበር፣ አድዋ የኪነ ጥበብ ቡድን። የት ነበር? አይ ሰፈር እንዲህ ዝም ብለን ተሰባስበን ሰፈር ቲያትር ቤት አድርጋችሁ? አይ ሰፈር እንዲህ ፎቅ ምናምን ተሰጠን። ምንድን ነው እስቲ ንገረኝ እስቲ። እንዴ ቲያትር ቤት ምናምን ፎቅ ተሰጥቷችሁ ቲያትር ቤት አድርጋችሁት? አይ ፎቅ ተሰጠን፣ ከላይ ስር ቤት ተባለን። ያው እሺ ስር ተባለን። የት ነው? የት ሰፈር ነው? እኔ መርካቶ ነኝ። መርካቶ ልጅ ነሻ? ለዛ እኮ ነው በጣም ተፍ ተፍ ብለሽ እዚህ ጋር። አዎ ያው አሁን ሰፈር ውስጥ ምናምን ፊርማ ምናምን አይጠይቁ ፎቶ እንደሰማሚ ነው አይደል? አዎ ተማሪት። እሺ እንዴት ገባ ወደ ቲያትር ውስጥ ንገረኝ። ያው እዚህ ሰፈር አንድ ላይ ነበር። እሺ ከዛ ያው ሰራ ተካልኝ እሱ መጥቶ እንዲመረጠኝ እኔ ወደ ፊልም አርት ገባ። ወደ ፊልሙ ገባ ማለት ምን ያህል የስንት አመት ልጅ እያለ ነው የጀመርከው? 12 አሁን 13 ነው። እኔ አሁን 7 ምና ምን 7 አመት ነው። አይ ፊልም አሁን ስንት አመት ነው? 15 15 ስለዚህ 2 3 አመት ለማለት ወደ ፊልም ከገባ ስንት ፊልሞች ላይ ሰራ? 6 ማለት። የትኛው ፊልም ነው ግን አንተን በጣም ተወዳጅ ያደረገ? ያው ወራጅ አለ። እሺ ሶማሌ ባንዳ። አዎ በ17 መርፌ በራብሽ ያቺ ነገር አሉን። እንደው ግን በጣም የትኛው ካራክተር ነው አንተን በጣም ተወዳጅ ያደረገ? የመጀመሪያ ፊልም ወራጅ አለ። እስቲ የሆነ ፓርቷን በልልኝ እስቲ። ሰው በጣም የወደደው ፓርት ያው ከአባትና ከጉበት የሚለው። አዎ ያው ጉበት ይበልጣል፣ እኔ እሷ አባት ይበልጣል የምትለው። እሺ እንዴ በላት እስቲ ዳያሎጓን። ያው ከአባትና ከጉበት ማን ይበልጣል እላታለሁ፣ እሷ ደግሞ አባት ነው ይበልጠው ምናምን ስትለኝ ባክሽ አባት ምንም ያደርግም ጉበት ነው ፎስ የሚሆነው ምናምን።
ዛሬ የበለው ጉበት ይጥም እስካሁን ፈጭ ብያለሁ። አቡባክር ጉበት ብርቅ ነው እንዴ? ለእኔም አባቴ ይገዛልኛል። ግን ከአባትና ከጉበት የቱ ይበልጣል? ፈጣጣ ደፋር አባት ነዋ። አቡባክሽ ጉበት ነው ይበልጣል። አባት ነው ቢበልጠው ሰውን እንጠይቅ። እሺ ማንን እንጠይቅ? ያው ከና አፊ ቤት ሰው እየወጣ ነው፣ እሱን እንጠይቅ። አባትና ከጉበት የቱ ይበልጥ ማለት አልገባኝ። ከሚበለው ጉበትና ከአባት የቱ ይበልጥ? አባት ነው። አቡባክ አላልኩ ግን ዝም ብሎ ይገግማል ገገማ። ከማይታወቅ አባትና ከጉበት ነው ያልኩሽ። የማይታወቅ አባት ላይን ምን ይሰራል? ጉበት ግን ለራብ ፈውስ ይጠቅማል። ዛሬ ተምተቶብሃል እንዴ? ታዲያ እንደዛ አትልም? ግን እንዲህ አይነት በተለይ ግን አንተ ምን አይነት ካራክተር ሲሰጥህ ነው ደስ የሚልህ? ኮሜዲ። ሰፈር ውስጥ ጓደኞችን ታስቃቸው ነበር? አዎ አስቃቸዋለሁ። ማማት ካንተ የሚበልጥ ኮሜዲያን የለም ያናንተ ግሩፕ ውስጥ? አሉ አረ ብዙ። ታዲያ እንዴት ነው እንድን አገኘህ አንተ? ያው አይ መርጠኝ ነው። ያው እኛ ሰፈር ብዙም ወደዛ አላልም፣ ከትላልቆች ጋር ነው የሚሰሩት። ያው ግን ማለት ያው የእናንተ ሰፈር ልጆች በተለይ ጨዋታ ላይ እኮ አትቻሉም መርካቶ። አዎ በቃ ሁሉም ሰው ቀልደኛ ነው በጣም። ስለዚህ ሰፈሩ አስተዋጽኦ አድርጎልሃል? አዎ። ስለዚህ ሰፈር ሰዎች አመስግናቸው በዚህ አጋጣሚ። በዚህ አጋጣሚ ንስማ አመስግን ፈልጋለሁ። እስቲ ስማቸውን ጥራ እትዬ ምናምን እያልክ እዛ ሰፈር አለ ነፍ በጊ ለጓደኞቼ ለነምን ተስኖት ራምጃን አለ ብራዘር ለነሱ ሙዋሪካሲን ደግሞ ለዚህ ግባ ምናምን ለሰፈር ሰው ያው ቲያትር ግባ ስራ ጉበት በርታ ምናምን በዚህ አጋጣሚ እነሱ ማመስገን ፈልጋለሁ። ያው እንግዲህ አንተም ከሰራቸው ፊልሞች ደግሞ ቀንጨብ እያደረግን እናሳያለን በቪዲዮ። ስለዚህ እሱንም እያየን የተዝናናን ነው ዛሬ ጭውውት የምናደርገው። ሌሎች ፊልሞችም ፕሮዲውስ አድርገሃል ከዚህ ቀደም? እስቲ የትኞቹን ፊልሞች ፕሮዲውስ አደረግ? ፕሮዲውስ በማድረግ ለመጀመሪያ ጊዜ አፋጀችን የሚል ፊልም፣ አንድ የገጠር እንትን ያለው ፊልም ነበረበት። እሱ እሷን ነበር እሱ ከወራጅ አለ ላይ ነው የተገናኘ ነው። እሺ። ከዛ ካፋጀችን በወንዶች ቤት የሚል ፊልም ነበረ። እሺ። ከዛ ዘናጭ፣ ከዛ ሶማሊዮ ቫንዳ፣ ከዛ አሁን 17 መርፌ። አምስት ፊልም በፕሮዲውስ አምስት ፊልም ሊሰራ። እንዴት ነው ግን ፕሮዲውስ ማድረግ ያዋጣል? ኢትዮጵያ ፊልም ላይ እንዴት ነው እስቲ ያለው ነገር? ቀድሞ የነበረው አሁን ያለውን እያነጻጸርክ ነገር እስቲ። እንዴ በጣም ለውጣለሁ። ከዚህ በፊት ምሳሌ አሁን 2006 ምናምን አካባቢ ነው የመጀመሪያ ፊልም ፕሮዲውስ ያደረግነው። ስናደርግ ብቻዬን አልነበርኩም፣ አንድ ሁለት ጓደኞች ነበሩኝና ከነሱ ጋር ያኔ የነበረው ወቅት አሪፍ ነበር። ምናልባት አሁን እነ ረቡኒ እነ 400 ፍቅር ምናምን ትልቅ ፊልሞች ነበሩ ያኔ። ወቅቱ በጣም ተመልካች ነበረ፣ በጣም ትልልቅ የሚባሉ ፊልሞችም ነበሩ ያኔ፣ ተመልካችም ነበረ በደንብ አስታውሳለሁ። እና አሁን ግን ምንድነው ተመልካች ሸሽቷል። ምክንያቱም ምን እንደሆነ እንደውም አሁን ተመልሶ መጥቷል ይባላል እኮ። እንደውም በጣም ጥሩ ነው ያለው ነው የሚባለው የሰማሁት እኔ ደግሞ ፊልሙ ላይ አሁን ምን መሰለህ፣ አሁን አንዳንድ ጊዜ ልክ ፊልሞች ይጠፉ ተመሳሳይ ይሆኑና ከዛ ተመልካቹ ይሰለችና ይሸሻል። የሆነ ሰዓት አሁን እኛ ትዝ ይለናል ሶማሌ ቫንዳ ምንም ፊልም ያኔ ፊልም የሚባል የለም፣ ግን ፊልም ይወጣል፣ በየሳምንቱ ይወጣል። ተመልካቹ ግን ምንም በቃ የለም። ሲኒማ ቤት 10 ሰው ምናምን እስከ መግባት ምናምን ነገር ደርሶ ነበር። እንደውም እኛ ህዳር 27 ነው ትዝ ይለኛል ሶማሌ ቫንዳም ሲወጣ የወጣው ምንም ተመልካች አልነበረም ያኔ። እና ብዙ ሰዎች ራሱ አስፈራርተው ነው ወቅቱ አሪፍ አይደለም እንደዚህ በጣም ትከስራላችሁ። ልክ ፊልሙ ሲመጣ እንደገና ግልብጥ ብሎ ተመልካች መጣ ያኔ ማለት ነው። እና አንዳንድ ጊዜ ይመጣ አንዳንድ ጊዜ ይሄዳል፣ አታውቀውም። አሁን ያለው እንደ ድሮ አይደለም። ድሮ በቃ የሆነ አለ የሆነ ተመልካች መጥቶ፣ አሁን ግን ሄደት መጣ ያለ አይነት ነገር ነው ያለው። እኔ የኢትዮጵያ የፊልም ኢንዱስትሪውን በተለይ በፊት ጊዜም ስለነበረኝ በደንብ የመመልከት እድሉ ነበረኝ። ጅማሬው በጣም ጥሩ ነበር። መሀል ላይ ግን በተለይ ኮሜዲ ነው የሚወደደው የተባለና ዝም ብሎ ሁሉም የግብር ውጣ አይነት ስራዎች መስራት ጀመሩ። በመሀልም ፊልሙ ሰውማ የደህና ነገር ማግኘት ስላልቻለ ወደ አንዳንድ የቴሌቪዥን እንትኖች ድራማዎች ሄደ፣ በተለይ የውጭ ሀገር ላይ። ያው የእኛ ሀገር ህዝብ እንኳን እውነት ለመናገር ለውጭ ሀገር የፊልሞች ያን ያህል ትኩረትም አይሰጥም። እውነት ነው። ግን አማራጭ ሲያጣ ዝም ብሎ ወደዛ ይሄዳል። ግን ያው ተመልሶ ደግሞ ጭራሽ ሲጠላው ደግሞ ያው የዛን ያህል ይጠላል። የሀገሩን አርት ግን አይጠላም የኢትዮጵያ ህዝብ። እና ልክ ነህ። እንደውም በተለይ
ከፊልሙ ማህበረሰብ ጋር ውይይት ሳደርግ ለብቻችን እንደው سنገናኝ ከዚህ ከቀረጻም ከሚዲያውም ውጪ سنገናኝ የናንተ ስንፍና ነው ሰነፎች ጎበዝ እንደሆነ ያደረጋቸው ላለኝ ምክንያቱም የኢትዮጵያ ህዝብ ከድሮም ጀምሮ የውጭ ሀገር ፊልም የውጭ ሀገር ምናምን አይወድም ኢቭን የውጭ ሀገር ምግብ አይወድም ማለት ኢትዮጵያዊ ማለት በቃ የራሱን ባህል የራሱን ምግብ የሚወድ በየሰፈሩ ውስጥ በቃ ማማ ሁለት የሚያወሩት ምናምን ነገር ጨዋታ ነው ደስ የሚለው እንጂ የውጭ ሀገር ታሪኮችን አይወድም ሲጀምር ግን ክፍተት ሲፈጠር ግዜ የውጭ ሀገር ነገሮችን ይወዳል ግን ደግሞ ሳይመለከታቸውም ሲቀር ውስጡም አይቀመጡም ይራሳቸዋልና እንደውም አሁን ያለው ሁኔታ ጥሩ ነው ያለው በተለይ የኢትዮጵያ ፊልም ላይ ተመልካችም ቁጥሩ እየጨመረ ነው ያለው ግን ደግሞ ፕሮዲውሰሮችም ፊልሙን የሚሰሩት ባለሙያዎችም ደግሞ ጠንካራ የሆነ ስራዎችን ይዘው ቢመጡ በእኛ ሀገር ህዝብ እኔ በርግጠኝነት መናገር እችላለሁ ኢትዮጵያዊነት ስራዎች ላይ እኛ ካልቸር ላይ እኛ ባህል ላይ የኛ አስተሳሰቦች ላይ የኛ ኑሮ ላይ የተቀለዱ ቀልዶች ነው እንደውም ደስ የሚለው እና በቅርብ ጊዜ የሚወጡትን ፊልሞች ለማየት እየሞከርኩ ነው አሁን ባገኘሁት ጊዜና እንደውም በጣም ጥሩ ነው ሲኒማቶግራፊውም በጣም ጥሩ የተሻሻለን ያለው ታሪኮችም ላይ ድሮ እኮ አንድ ፊልም ሲጀምር መጨረሻው እንደሆነ መገመት ያስችል ነበር አሁን ግን እንደውም ለየት ያሉ ነገሮች አሉ እንደነ ያብስራይነት ደሞርጆች እየመጡ በመሃል ደሞ በጭንቀት የዋለውና አምሮን ደሞ በሳቅ ይቀላቀላሉ ባይቴ በጣም ነው ሞዶ ስራዎች ይሄን እሺ ያዩዋቸው ጥቂቶች ናቸው ግን ከጥቂቶቹ በደንብ በቃ ውስጥ የሚቀመጥ አይነት ነገሮች ተመሰራ ወደፊት ደሞ በጣም ትላልቅ ስራዎችን ሰርተ ትልቅ አርቲስት እንደምትሆን ተስፋ አደርጋለሁ የነማላድናቂ ነገር አንተ ከኢትዮጵያ ምክንያቱም ወደ ፊልም ውስጥ ገባ መጀመሪያ ፊልም በደም ታያል አይደል እናንተ ሰፈት እንደ ድሮ እንትን ነው የሚታየው የህንድ ፊልሞች ማለት ነው የሚታየው ነው ኢትዮጵያ ፊልሞች ነው የሚታዩት ሁለቱም ይታያል ሁለቱም ነው አንተ ህንድኛ ትርጉም ምናምን ታያል አረ ማላውቁ ማቆ ነገር የለም ጀመር ምንም አያረግልን ለጠላት ለጠላት ጠላት የለም እንዳለት ወድንት ብቻ ነው ያለው በጣም አሪፍ እንዶ ከኢትዮጵያ አክተሮች የነማን አድናቂ ነህ ፊልም ከሚሰሩት መካከል ግሩም አንድ ግሩም እሺ ሁለት ደግሞ በጣም ማንዴ ማንዴ ራስ በጣም ጎበዝ ይመቸኛል እኔ ራስ እንዶ ወደፊት ከማጋ እንዶ ብሰራ ብለህ የምትለው ከማጋ ብትሰራ እንዶ የምትመኘው ፊልም ከሚሰሩ እስካሁን ካልሰራቸው እንዶ ከነከሌ ጋር በሰራ በጣም ምኞት አለኝ የምትለው እነማን ነው አዲስ አለም ጋር እሺ ተወደታለ አዎ ትመቸኛለች ምን ነው ደስ የሚለው ምን ነው ደስ የሚለው አይ አክቲንግ ቻምናም ደስ ይላል በጣም ተወዳቸዋለ ከሷ ጋር መስራት ትፈልጋለ ሌላ እስከማ ጋር መስራት ትፈልጋለ ከነ ባባ ጋር ታገኛቸዋለህ ግን ፊልም የሚሰሩትን ሰዎች አሁን አዎ ቀረጻ ላይ ምናምን ይመጣሉ ስታገኛቸው ምን ይሉሃል ግን ምን አይነት አስተያየት ይሰጡሃል አንተ ጎበዝ ወርታውን አዲስ እንሰራለን ምናምን ነው የሚሉ ሌላም ላይ እናስገባሃለን አዎ እንሰራለን ምናምን ይሉ ትምህርት ላይ እንዴት ነህ አሪፍ ስንት ያክፍል ነህ 5 የት ነው የምትማረው ጆን ኤፍ ኬኔዲ ስንት ያክፍል ነው የምትማረው 5 5ኛ እንዴት ነው አልዘገየህም አምስተኛ ክፍል? አዎ ያው አይ ተባረ ነበር እንቺናም እንዴት ስለገረኝ ተባረ ነበር? አዎ እሺ ያው አቆንኩት ከዛ በኋላ አንደ በምን ተባረርክ ግን? ከፈጋት ታልቺ ያው እንዴ ደብደበ? አይ ተጣልቺ ያው ውጣም ነው እሺ ሳመለከቀ ያሰጥኝ ወደ ጂን ኬኔዲ ተገባው ባይለቆስ ምን ታረክ ነበር እዛው ነው አማረው እንዴ አንተ ከሰው ጋር እንደጣላል አንተ ፌመስ አይደል እንዴ እንዴት ከፌመስ ሰው ከሰው ጋር ይጣላል አይ መጀመሪያ ምንም አልሰራውማ ከሰራ በኋላ ግን ፌመስ ስለሆን ካትጣላም አረ አ ስለዚህ አንድ አመት ተባረረ እንዴ አምስት ያክፍል ታደ አይ አንድ አመት ተባረርኩኝ ያባለት አልቀጠልኩትም እ አልቀጠልኩትም ተባረርኩ ስንት አመት አቋረጥክ ማለት ነው አንድ አመት አቋረጥክ እኮ አምስተኛ ክፍል እንዴት ሆንክ ብዬ ነው አንድ አመት ብቻ እንዴት ሆነ ብዬ እንዴት ዘግይተ ነው ጀመርከው ትምህርት ማለት ነው ስትጀምር እኔ እንጃ ትምህርት አትወድም መሰለኝ ሳይ ትምህርት አትወድም አረ ወደለ እ መጨረስ ይመስላል ግን ትምህርት አው ተጨርሳለ መቼ ነው መጨረስ ያሰብከው
2019 በፈረንጅ ጓቅታል ማለት ነው። ገና አምስት ክፍል ሆነ ትምህርት ነው መጨረስ ጓቅታል አስተካክለሽ ብላል። ግን እንደው ከትምህርቱና ከአክቲንጉ የትኛው ነው የምትወደ የበለጠ ሳትዋሽ? ትምህርቱ የምትወደ ስንተኛ ወጣ ከክፍል? አረ ፍቱ ፍቱ እንዴ ያው ታዲያ ትምህርቱ እንዴት ወደዋለሁ ትላለህ? እየዋሸህ ነው ማለት ነው? አይ እንዴ የበለጠ የምትወደ የትኛው ነው? ትምህርቱ ነው ወይስ አክቲንጉ? ትምህርቱ እውነት? ስለዚህ ተምረህ በትምህርት ትልቅ ሰው መሆን የምትፈልገው ወይስ በአርቱ ትልቅ ሰው መሆን የምትፈልገው? ያው ተምሬ ወደ አክቲንግ ነው እንጂ። ተምረህ የምትማረው አክቲንግ ነው የምትማረው? ማን ነው? አይ ትምህርት ማራለሁ ከዛ በኋላ ያው አክቲንግ። ለምን የምትማረው ትምህርት ታዲያ? ቆይሽ አክቲንግ የምትሰራበት ከሆነ ፈተንኩ አረ ፈተናው ለባርል ጥያቄ እንድታጫውተኝ ብዬ ነው እንድታጫውተኝ ብዬ እኮ እ ፈታ በልና ተናገር ምንም አትፍራ እንዴ ለምን እ እኔ ምለው ደብድበህ ነው አይደል ከትምህርት ቤት እንትን ያልከው? እኔ እንደዛ ነው የሰማሁት። ሰው ደብድበህ ነው እንደዛ ነው የሰማሁት። ሰው ነው በዚህ ፍረት ይሄ ሰው ይከብዳል። እንዴት ብደበድበው ይሞት ይባላል እንዴ? በእጅ ላይ ሰበብ ነው ያለው ቢንጂ እና ምንድን ነው ያረከው ታዲያ? እንዴት ነው እንግዲህ በቀለል ባለ ጥፋት መቼም ከትምህርት ቤት አትታገድም። ያው ተጣላን፣ ኳስ እየተጫወቱን ተናገረኝ፣ ተደባደብን፣ መጥቶት ነሰረው፣ ውጣልኝ ይዘው ነሰረው። ፌንት አልነቀለም? አረ ተው አልነቀለም። ከዛ በኋላ አልተጣላም? አረ አላውቅም። አታውቅም? አትጣላም? እንዲህ ሰበብ ይሆንብሃል፣ ይቅርብህ። ያው ኮንቲኒቲ ያበላሻለሁ የወደ ፊወርድ። ከክፍያ አንጻር እንዴት ነው ግን አሁን ለልጆች የሚከፈለው? አሁን ለምሳሌ ከክፍያ አንጻር ፊልሙ ላይ ጥሩ ነው የሚከፈለው? አሁን ያለው ሁኔታ አሪፍ ነው። አንተስ ጥሩ ነው? በጣም ቆንጆ ነው። እሺ ጥሩ ነው ማለት ነው የምትከፍሉት? እሺ ያው ምስክር አለ እንግዲህ። አዎ ያው ፊልሙ ጥሩ ገቢ ካመጣ ተዋናዩም ዳይሬክተሩም ሁሉም የተገቢውን የደከመበትን ማግኘት ከቻለ ፊልሙም ያድጋል፣ አክተሮቻችንም ያድጋሉ። ስለዚህ ይሄ ተሳስበን የምንሰራው ነገር ነው መሆን ያለበት አይደለ? እውነት ነው።